አዲሶምስ ነው ቻናሉ። ዛሬም ተመለከቱ ካላችሁ Subscribe እና Share በማድረግ አዲሶምስ ሊቀላቀሉ። ከታች በዲስክሪፕሽን ላይ እንደነት ቆንጆ ቆንጆ ቤቶች ማስዋቢያ እቃዎችን ከአማዞን ማግኘት ለምትፈልጉ ከታች ዲስክሪፕሽን ላይ አስቀምጬላችኋለሁ። ሰላም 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 ደናችሁ አዲሶም ተመልካቾች እንግዲህ እንኳን ለ2014 ዓመተ ምህረት በሰላም አደረሰን። በ2014 ዓመተ ምህረት የመጀመሪያው የአፓርትመንት ቪዲዮአችን ነው ዛሬ ይዘንላችሁ ቀረብነው። ልዩ ላክዠሪስ የሆነ አፓርትመንት የራሱ G+4 ፓርኪንግ ማቆሚያ ያለው እንዲሁም G+9 ብሎኮች ያሉት ሪል ስቴት ነው። ሰንራይዝ ሪል ስቴት ነው። አንደር ኖሃ ሪል ስቴት ነው ጋቨርንም የሆነው በሰንራይዝ ሪል ስቴት ስም ነው አብዛኞቻችን የምናውቀው። ጎሮ አካባቢ የሚገኝ እንግዲህ በመታየት ሁኔታ ለእያንዳንዱ ቤት በቂ የሆነ ፓርኪንግ ማቆሚያ የተዘጋጀለት በጣም ሞደርን የሆነ ስካውን ካየናቸው በደንብ የተሻለ ይዞታ ያለው አፓርትመንት ነው። ወደ ውስጥ እየገባንም እና ይሆናል አሁን ከፓርኪንግ ወርደን በግራችን ወደ አፓርትመንት ብሎኮቹ እየሄድን ነው። ሴትስ ወመናችን እንግዲህ ፍሬወት አንዳንድ ያሉት ነገሮች አሁን ትንሽ ገለጻ ታረጋግለናለች። በመታየት መልኩ ነው እንግዲህ የተሰራው በጣም ልዩ ነው። አብረን እየቆየን እንግዲህ ቪዲዮዎቹን ከታተል ካጭር ደቂቃ በኋላ እንመለሳለን። እና ግራንድ ፕላስ 4 እንደዚህ ፓርኪንግ ነው ማለት ነው። ኦኬ እና ቤቶቹ ግራንድ ፕላስ ነው። እንግዲህ እንደሰማነው ነው ሳውንድ ኳሊቲ ፕሮብሌም አለው። ግን ያው ፓርኪንጎቹ G+4 እንደሆኑና አፓርትመንቶቹ ደግሞ G+9 እንደሆኑ አጭር ገለጻ አድርጋለናለች። ፍሬወት ትባላለች። ከሷ ጋር አብዛኛው እንዲድ ምናረጋው ይሄን ቤቶች መገበያየትን ፈልግ ፍሬዮትን ኮንታክት አድርገን ጉዳያችንን እናስጨርሳለን ማለት ነው። ወደ ውስጥ እየገባን መለከት ይሆናል። የምናየው ብሎኬት አካባቢ ነው። አንፍሬ እንግዲህ እንዳስረዳችን ከፊት ለፊት በጥቁር መስታወት ምናየው የእያንዳንዱ ቤት ብሬከር ያለበት ቦታ ነው። እንዲሁም እዛ ጋር ጥቁር ጋርድ ብሬክ ያሉት ደግሞ ባካፕ ጄኔሬተር ነው። ለሁሉም ብሎክ የሚያገለግል ባካፕ ጄኔሬተር በቀኝ በኩል ባለው ብላክ ቲንትድ አይረን ያለበት ግሪል ላይ ያለው ባካፕ ጄኔሬተር ነው ማለት ነው። አሁን ገብተን የምናየው ሳምፕል እዚህ ብሎክ ውስጥ የሚገኝ ባለ 3 መኝታ አፓርትመንት ነው። እንደምትመለከቱ ወደ ሎቢው ስንገባ በጣም በጥሩ ሁኔታ አሬንጅ ተደረገ። እንደምታዩት ሆቴል ሎቢ ነው የሚመስለው። ተገና ሊፍት አለን። ሊፍቱ ይሰራል። ሁሉም ነገር ያለቀ ነው። አንድ ላይቲንግ ፊክስቸሮች በስተቀር ምንም የሚቀር ነገር የለም። እንደምትመለከቱት ነው። እየወጣንም ስንሄድ የቤቶቹ አከፋፈል በጣም ትወዱታላችሁ። ምክንያቱም በአንድ ፍሎር ላይ አራት ቤቶች ነው ያሉት። እንግዲህ እነዚህ አራት ቤቶች አንድ ኮሪደር በስኩዌር ኮሪደር በሊፍት እና በስቴር ሰፐሬት ይደረጋሉ። እንደምታዩት ነው በቀኝ በግራ አንድ ሁለት እንዲሁም ለሁለቱ ቤት የምንመለከተው መልኩ የዋተር ሲስተሙ በቪዚብል በሆነ ሁኔታ እንዲሁም ፋየር ሆዝ ለአደጋ ጊዜ በሁለቱም ሳይድ በግርግዳ ላይ የተገጠመ ነው። የፋየር ሆዙ በቀኝ ሳይድ ላይ እናገኛለን። እንዲሁም ሊፍቶቹ አክሰስ ይሰራሉ። በኋላ ወደ 9ኛ ፍሎር ወጥተን ተመልሰን እንግዲህ በምን አይነት ሁኔታ እንዳለ ምን ይሆናል እንደምንመለከተው ነው። በየደረጃው እየወጣው አንዳንድ ኔክስት ያሉትን ብሎኮች ገጽታ በምን ሁኔታ ላይ እንዳለ እያየን ነው። እንግዲህ ወደ ላይ ወጥተን ደግሞ የምንመለከተው ክፍል ሁለተኛ ፎቅ ላይ ያለ ነው እና ትንሽ ላይት አሁን ላይ መብራት አይበራም ክፍሉ ላይ። ስለዚህ በተቻለ መጠን በናቹራል ላይት ያለውን ገጽታ ነው የምናየው። እንደምንመለከተው ሳሎኑ በጣም ወለል ያለ ሰፊ ነው። በጣም ሰፊ ክፍል ነው ሳሎኑ ብቻ። እንደምታዩት አንድ አፓርትመንት ሳይዝ ነው የያዘው እና ሌላ
አፓርትመንቶች በመናይበት ጊዜ ኮምፔር በመናረገበት ጊዜ በጣም ትልቅ ነው ማለት ነው። እንግዲህ የምንመለከተው ቤት ባለ 3 መኝታ ነው። ባለ 3 መኝታ 154 ካሬ እና 184 ካሬ ያሉን አሁን የምንመለከታቸው ሁለት አይነት ናቸው። እንግዲህ ትልቁ ነው ይሄ አሁን ያቀረብንላችሁ። እንግዲህ በ 184 ካሬ ያለው 274,000 ነው። 274,920 የአሜሪካን ዶላር ነው። ያም ማለት 12,895,122 የኢትዮጵያ ብር ነው ማለት ነው። ኪችኑ እንግዲህ እንደምትመለከቱት ከኪችኑ አለፍ ብዬ እንደገና የራሱ ስቶር ያለው እንዲሁም የራሱ ባዝሩም ያለው ነው ማለት ነው። ኪችኑ ለብቻው ሻወር ሽንት ቤት ያለው እንዲሁም ስቶር ያለው እንዲሁም ኪችኑ ማለት ነው። ከኪችኑ ሳትወጡ እዛው ስቶር እዛው ሻወር ሽንት ቤት ታገኛላችሁ። ከዛ ወተን ቀጥታ ወደ መኝታ ክፍሎቹና ወደ ሻወር ሽንት ቤታቸው እና ያለን በግራ በኩል የምናገኘው የሆም ኦፊስ ነው። ይሄ የምንመለከተው አንድ መኝታ ልናደርገው የምንችል ስሞል ለችልድረን የሚሆን ሆም ኦፊስ አገልግሎት ይሰጣል ማለት ነው። እንግዲህ እንደነገርኳችሁ ነው ባለ 184 12,895,000 ነው። ባለ 154 ካሬው ደግሞ 11,191,908 ብር ነው። በውጭ ሀገር ምንዛሬ ነው የቀረበው 238,608 የአሜሪካን ዶላር ነው። በምንመለከተው መልኩ ሁለተኛው መኝታ ክፍል ማስተር ቤድሮሙ ይሄን ይመስላል። በጣም ሰፊ ነው። እንግዲህ አሁን ከአስፋልት በዳር በኩል ባለው ብሎክ ላይ ነው እያየን ያለ ነው። ወደ ጎሮ ወደ ሞሃ አደባባይ በሚወስደው መንገድ ላይ በስተቀኝ ከሳውዲ ኤምባሲ ቀደም ብሎ የሚገኝ ኤሪያ ነው። በምናየው መልኩ እንግዲህ ማስተር ቤድሩሙ ራሱን የቻለ ሻወር ሽንት ቤት እንዲሁም ባዝሩም ያለው ነው። ከሱ በመቀጠል ደግሞ እንግዲህ ወተን የሌሎቹን መኝታ ክፍሎች ይዞታና አጠቃላይ ሁኔታውን እያየን ምንሄድ ይሆናል። እንግዲህ እስከ 9ኛ ፍሎር ድረስ ነው የሄደን። አጠቃላይ ፕራይሱ ተመሳሳይ ነው። ከ238,000 ዶላር እስከ 274,000 ዶላር ነው። ያም ማለት ከ11,100,000 እስከ 12,800,000 ነው። ባለ 3 መኝታ ናቸው ሁሉም። የካሬ ልዩነት አለው በ154 እና በ184 ካሬ ማለት ነው። ሙሉ ቤት ማለት ነው። ቅርብ ጊዜ እንግዲህ በ175 ካሬ ላይ የተሰራ ቪላ ቤት ቡልቡላ ላይ እስከ 7 ሚሊዮን ድረስ ተሽጧል እና ይሄ እንግዲህ ከ154 እስከ 184 ሺህ ካሬ ሜትር ላይ ያረፈ ነው። ላግዠሪስ ነው። ሁሉም የተሟላለት ነው። ሊፍት አለው፣ ሁሉ ነገር አለው እና ምን ያህል ካሬ ላይ እንዳረፈ ነው። ሶስተኛው ቤድሩም ላይ ነው ያለ ነው። ይህ እንደምንመለከተ ነው እንግዲህ ያለውን ሁኔታ። ባካፕ ጄኔሬተሩ ከታች ይታየናል። እንዲሁም ቀጥሎ ያሉት ብሎኮች በተመሳሳይ ሁኔታ ከውጭ ኤክስቴሪየር ያላቸው ገጽታም እንደሚመስል ያሳየናል ማለት ነው። እንግዲህ በፈርስት ፍሎር ላይ ባለ 3 መኝታዎች ናቸው። እንደዚሁ በ11 ሚሊዮን ያሉ ናቸው። እንዲሁም በሰከንድ ፍሎር ላይ እንደዚሁ ባለ 11 ሚሊዮን እና ባለ 12 ሚሊዮኑ በሰከንድ ፍሎር ላይ እናገኛለን። ሰርድ ፍሎር ላይም እንደዚሁ አንድ ባለ 12 ሚሊዮን እና ሶስት ባለ 11 ሚሊዮን እናገኛለን። ባለ አራተኛው ፍሎር ላይ ደግሞ እንደዚሁ በአራት ባለ 11 ሚሊዮን እና አንድ ባለ 12 ሚሊዮን 800 ሺህ እናገኛለን ማለት ነው። እንደምንመለከተው ነው እንግዲህ ወለል ያሉ ክፍሎችና አጠቃላይ ቤቱን ገጽታ አይተናል። እንዲሁም ኮሪደሩ እንደምታዩት ነው። በቃ ሆቴል ነው። እዚህ ፎር ስታር ፋይቭ ስታር ሆቴል በሚመስል ሁኔታ ላይ ያለቀ ነው። ያለቀ ቤት ነው። እዚህ መግባት ነው ቀጥታ B74 ብሎክ፣ እንዲሁም የገባንበት B22 ብሎክ የሚባለው ላይ ነው። ሊፍቱ እንደምንመለከተው በጣም ፋንክሽናሊቲው ጥሩ የሆነ ኦልሬዲ ለአገልግሎት ዝግጁ የሆነ ነው። ስለዚህ በምንገባበት ሰዓት ምንም ያሳስበን ነገር የለም። መብራት ኦልሬዲ አለ። የውስጥ የመኝታ ክፍሉ መብራት ለሳምፕል አሁን ያቀረብኩላችሁ ክፍል ብቻ ለጊዜው ብሬከሩ አክሰስ ስላላረገ ነው። አይ ዶንት ኖ ምክንያታቸው፣ ግን እኛ በሄድንበት ሰዓት ሊያበሩልናል ስላልቻሉ ነው እንጂ አጠቃላይ የኮሪደሩ የህንፃው እንዲሁ እንደምትመለከቱት ሊፍቱ ያ ስላለ ነው ፋንክሽን እያደረገ ያለው። ኮመን ኤሪያው እየሰራ ነው ማለት ነው። ስለዚህ በስድስተኛ ፍሎር ላይ የምናገኛለን። እንዲሁ ግራውንድ ፍሎሩ ይቀንሳል። ግራውንድ ፍሎር ላይ ይቀንስልናል፣ ምክንያቱም ካሬው ማነስ ያለ ነው ግራውንድ ፍሎር ላይ። ስለዚህ
ትንሽ የመከነስ ይዞታለው ምክንያቱም ኔት ስኩዌሩ 136 ካሬ እና 134 ካሬ ነው። ስለዚህ ከ10 ሚሊዮን 148000 እስከ 10 ሚሊዮን 30 ሺ ድረስ እናገኛለን ማለት ነው። በ213 ሺ የአሜሪካን ዶላር እና በ216 ሺ የአሜሪካን ዶላር ሪስፔክቲቭሊ እናገኛቸዋለን ማለት ነው። ያው ኔት ኤሪያቸው ቶታል ኤሪያቸው ቅድም የጠቀስኳቸው 154ቱ እና 184ቱ ቶታል ኤሪያቸው በጣም ትልቅ ነው። ቶታል ኤሪያ 198 ሺ 198 ካሬ 198 ካሬ ነው። ባለ 154ቱ ባለ 184ቱ ደግሞ እስከ 229 ካሬ ይሄዳል ቶታል ኤሪያ ማለት ነው። ስለዚህ በጣም ሂዩጅ ነው። የአንድ ቪላ ቤት 12 ሚሊዮን ብር የሚሸጥ አያት አካባቢ ቪላ ቤት ሳይዝ ያዘ ነው ማለት ነው። ስለዚህ የምንመለከተውን ይመስላል ሁሉ ነገር ያደረጀ ነው ያዘጋጀ ነው። ወርደንም በምንመለከተው መልኩ ራሱን ያደረጀ ፓርኪንግ ለኢች ብሎክ ሬዲ ሆኖ የሚጠብቀን ሙሉ ለሙሉ ተሰርቶ ያለቀ እየተኖረበት ያለ ነው። በዚህ በስተቀኝ ከፓርኪንግ በስተቀኝ በኩል አንድ ብሎክ ኦሬዲ ሙሉ ለሙሉ አልቆ እየተኖረበት ነው። እንግዲህ የቀሩት ብሎኮችም እየተሸጡ ነው። አሁን ከተቀስኩላችሁ ፍሎሮች የተወሰኑት ነው በብሎክ በብሎክ እየተጠቀሰ የሚሸጠው። ሁሉንም ማግኘት አንችልም። እዚህ ጋር የተጠቀሱትን ብቻ ነው። እዚህ ጋር ሊስት አወጣላችኋለሁ። እዛ ሊስት ላይ በምንመለከተው ፕራይስ ሬንጅ እና ባሉት የፕራይስ እና የፍሎር ደረጃ እያንዳንዱ የዋጋውን የተለያያል። ከግቢ ወተን እንግዲህ ወደ ቀኝ በመዞር ወደ ጎሮ ሰሚት በሚወስደው መንገድ ሞሃ አካባቢ እያለፍን የአካባቢውን ገጽታ ትንሽ ሀይላይት የምንሰጣችሁ ይሆናል። አብረን እየቆየን ቪዲዮ እንትከታተል። እንግዲህ መልካም ጊዜ ይሆንላችሁ። ስልክ እዚህ ላይ ያደርግላችኋለሁ። እንግዲህ ለሁሉም ላይሆን ይችላል። ኢንተረስትድ የሆነ ሰው ደውሎ ማግኘት ይችላል። መልካም ዊኬንድ ይሆንላችሁ። መልካም ጊዜ።